የሰላምን አስፈላጊነት በመረዳት የከተማዋንም ሆነ የክልሉ ሰላም የጸናና ዘላቂ እንዲሆን የመንግስት ሰራተኞች ኃላፊነታቸው ሊወጡ ይገባል ሲሉ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው ተናግረዋል። የባህር ዳር ከተማ አስተዳደር የመንግስት ሰራተኞች በወቅታዊ ሁኔታና ቀጣይ አቅጣጫ ዙሪያ ከከተማ አስተዳደሩ ጋር ውይይት አድርገዋል። እንግዲህ በውይይት መድረኩ ላይ የተነሱ ሐሳቦች ደግሞ ጌታቸው አጋራን እስኪ አመሰግናለሁ ሳምራዊት። ተመልካቾቻችን እንደምን ዋላችኋል? እንግዲህ አንቺም ቀደም ብለሽ እንዳነሳሽው እንደሚታወቀው ክልሉ ላይ በተፈጠረው የሰላም ችግር ዙሪያ እንግዲህ በየደረጃው በየአካባቢው ውይይቶች እየተደረጉ ነው የሚገኙት። እንግዲህ በዛሬው ዕለትም በባህር ዳር ከተማ አስተዳደር የሚገኙ አጠቃላይ የመንግስት ሰራተኞች በክልሉ ምክር ቤት አዳራሽ በወቅታዊ ጉዳዮች ዙሪያና እንዲሁም ደግሞ በቀጣይ አቅጣጫዎች ዙሪያ ውይይት እያደረጉ ነው የሚገኙት። በውይይቱ ላይ እንግዲህ የአማራ ክልል መሬት ቢሮ ኃላፊ አቶ ሲሳይ ዳምጤን ጨምሮ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳለማውም ተገኝተዋል። እንግዲህ አጠቃላይ የከተማዋ ላይ ያሉ የመንግስት ሰራተኞች ናቸው ውይይት እያደረጉ የሚገኙት እንግዲህ ማለት ነው። ውይይቱን የከፈቱት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳለማው የሰላም አስፈላጊነትን በመረዳት በተለይም ደግሞ የመንግስት ሰራተኛው የከተማዋንም ሆነ የክልሉን ሰላም ዘላቂ ለማድረግ በትኩረት መስራት ይጠበቅባቸዋል ሲሉ ነው መልእክት ያስተላለፉት። እንግዲህ ሁላችንም የሰላሙ ባለቤት መሆን አለብን። ሰላሙ ዘላቂ ሆኖ እንዲቀጥል የሁሉም የመንግስት ሰራተኛ ኃላፊነት አለበት። በዚህ ልክ ሁሉም የመንግስት ሰራተኛ መስራት ይጠበቅበታል ሲሉ ነው እንግዲህ መልእክት ያስተላለፉት ማለት ነው። ከተማው ላይ ያለው ሰላም እንዲቀጥል እንዲሁም ደግሞ የኑሮ ውድነቱ እንዳይባባስ በተለይም ደግሞ የመንግስት ሰራተኛው ከፍተኛ የሆነ ኃላፊነት አለበት ብለዋል። ባለው የሰላም መደፍረስ ችግር ከተማዋ ላይ መሰብሰብ የነበረበት ግብር በወቅቱ መሰብሰብ አልቻለም። ይህ እንዲሆን ያስቻለው ደግሞ የሰላም ሁኔታ ነው። ስለዚህ ይህ ሰላም እንዲመጣ የመንግስት ሰራተኛው ትልቅ አስተዋጽኦ ማበርከት መቻል አለበት። ይህ ካልሆነ ግን ደሞዝ መክፈል እስከማንችልበት ደረጃ ላይ ልንደርስ እንችላለን። ስለዚህን ታሳቢ በማድረግ ለሰላሙ ቅድሚያ ሰጥቶ ሁሉም የመንግስት ሰራተኛ በትኩረት ሊሰራ ይገባል የሚል መልእክት ነው ያነሱት። ከዚህ ጋር በተያያዘ በከተማዋ በአሁኑ ሰዓት አንጻራዊ የሆነ ሰላም አለ። ሰላም ነው አካባቢው። የመንግስት ሰራተኛውም ወደ ስራ ገብቶ እየሰራ ነው። በመክፈቻ ንግግራቸው የተጀመሩ ፕሮጀክቶች ቀደም ሲል በነበረው የሰላም መደፈስ ችግር የተቋረጡ ነበሩ። በአሁኑ ሰዓት እነዚህ ፕሮጀክቶች የተጀማመሩ ፕሮጀክቶች እንዳሉ ነው የገለጹት። በቀጣይም እነዚህ ፕሮጀክቶች ሙሉ በሙሉ ወደ ስራ የሚገቡበት ሁኔታ መኖር መቻል አለበት፣ መፈጠር መቻል አለበት። ለዚህ ደግሞ የመንግስት ሰራተኛው ትልቅ ኃላፊነት አለበት ሲሉ ነው ያነሱት። እንግዲህ በውይይቱ የውይይት ሰነድ ቀርቦ በዚህ ሰነድ ላይ የመንግስት ሰራተኛ ውይይት አድርጓል፣ ሀሳብ ሰጥቶበት ከፍተኛ የሆነ የሀሳብ ፍጭት ተደርጎበታል ማለት ነው። ስለዚህ የመንግስት ሰራተኛዎችም አስተያየት ሰጥተዋል። ምንድነው ያሉት? አብዛኛው የመንግስት ሰራተኛ እንግዲህ ሰራተኛው ለከተማው ሰላም፣ ልማትና መልካም አስተዳደር መስፈን ትልቅ ሚና ስላለው ይህንን ሚናችን እንወጣለን። በአግባቡ በከተማዋ ሰላም እንዲሰፍን፣ የመልካም አስተዳደር ችግሮች እንዳይፈጠሩ የበኩላችን አስተዋጽኦ እናደርጋለን ሲሉ ነው እንግዲህ የመንግስት ሰራተኞች በውይይት መድረኩ ላይ ያነሱት ማለት ነው። በአሉታ ወይም ደግሞ እንደ ችግር የተነሱ ጉዳዮችም አሉ ውይይቱ ላይ። በተለይ የመንግስት ሰራተኛው ሰዓት አክብሮ ከመግባት አንጻር በተሳሳተ መረጃ መደናገር ሰራተኛው፣ እንዲሁም ደግሞ ባለጉዳይን የማያዳምጥ ሰራተኛ መኖር፣ አልፎ አልፎ አገልግሎት አሰጣጡን በትውውቅና በእጅ መንሻ ማድረግ፣ ይህ ደግሞ አሁን ክልሉ ላይ ለተፈጠረው ችግር በተለይም የመልካም አስተዳደርና የአገልግሎት አሰጣጥ ችግር መኖራቸው አሁን ላይ ለተፈጠረው የሰላም መደፍረስ ዋነኛ ችግሮች ናቸው። ስለዚህ እነዚህን ችግሮች ለማስተካከል በትኩረት እንሰራለን ሲሉ ነው የመንግስት ሰራተኞች ሀሳብ የሰጡት ማለት ነው። ከዚህ በተጨማሪ እንግዲህ የቀጣይ የትኩረት አቅጣጫዎች ወይም ደግሞ በቀጣይ እንደ ከተማም ሰላም ለማስፈን
ትኩረት ተሰጥቶ የሚሰሩ ጉዳዮች ተብለው የተዘረዘሩ ጉዳዮች አሉ። የመጀመሪያው የህግ የበላይነትን በማረጋገጥ ዘላቂ ሰላም እንዲሰፍን ማድረግ የሚለው የመጀመሪያው ጉዳይ ነው። በዚህ ጉዳይ ላይ በቀጣይ በርካታ ስራዎች እንደሚሰሩ መግባባት ላይ ተደርሷል። ከዛ ባሻገር ጠንካራ የህዝብ ግንኙነት ስራ መስራት የሚለው ሁለተኛው ነው። በቀጣይ በትኩረት ሊሰራበት የሚገባ አሁን የተጀመረው በየአካባቢው ያሉ የህዝብ መድረኮች የህዝብ ለህዝብ መድረኮችና ግንኙነቶች በቀጣይም ተጠናክረው መቀጠል መቻል አለባቸው የሚል አቅጣጫ ነው የተቀመጠው። በሶስተኛ ደረጃ የልማት ስራዎችን ማስቀጠል ነው። አሁን የተጀመሩ ከተማዋ ላይ የተጀመሩ የልማት ስራዎች አሉ። እነዚህን የልማት ስራዎች ከዚህ በፊት በነበረው ግለት በማስቀጠል ልማቱን ማረጋገጥ በቀጣይ በትኩረት የሚሰራበት ጉዳይ ሆኖ ተነስቷል። ሌላው አራተኛ ላይ በቀጣይ በትኩረት ይሰራበታል ተብሎ የተነሳው የገቢ አሰባሰብ ስራውን በተለየ ትኩረት መስራት ያስፈልጋል የሚል ሀሳብ ተነስቷል። ሌላ በአምስተኛ ደረጃ ላይ በቀጣይ በትኩረት ሊሰራ ይገባል ተብሎ የተነሳው ንግድና ገበያ ልማት ዘርፉን በብቃት መምራትና ማስተዳደር፣ አሁን እየታየ ያለው የኑሮ ውድነትን ለማርገብ እዚህ ላይ ትልቅ ስራ ይጠበቃል። ስለዚህ የመንግስት ሰራተኛው እዚህ ላይ ማገዝ መቻል አለበት፣ መስራት መቻል አለበት የሚል ጉዳይ ተነስቷል። ሌላው የቅንጅትና ትብብር ስራዎችን ማጠናከር የሚለውም ሌላው በትኩረት በቀጣይ ሊሰራበት የሚገባ ጉዳይ እንደሆነ ነው የተነሳው። በመጨረሻ የህብረተሰብ ተሳትፎ በማረጋገጥ እነዚህን ተግባራት ማጠናከርና ሌሎች ወቅታዊ ጉዳዮችን በብቃት መምራት የሚሉት እነዚህ የተዘረዘሩት ጉዳዮች በቀጣይ ትኩረት ተሰጥቶ የሚሰራባቸውና የከተማዋን ብሎም ደግሞ የክልሉን ሰላም ወደ ነበረበት መመለስ በተለይ በዋነኛነት ትኩረት ተሰጥቶ ሊሰራ የሚገባው ጉዳይ እንደሆነ መድረኩ ላይ ተነስቷል ማለት ነው። በአሁኑ ሰዓትም እዚህ መረጃውን እየሰጠው ባለውበት ሰዓት ውይይቱ እንደቀጠለ ነው የሚገኘው። ሰራተኞቹ ሞቅ ደመቅ ያለ ውይይት ነው እያደረጉ የሚገኙት። እንግዲህ እስካሁን ያለው ሂደት ይህንን ነው የሚመስለው። ሌሎች ዝርዝር መረጃዎችን ደግሞ በሌላ የዜና ወጃ ሰዓታችን ለአድማጭ ተመልካቾቻችን የምናደርስ ነው የሚሆነው። ባልደረቦች አንዱ አለመናን ከአዲስ አበባ በአማራ በትግራይና በአፋር ክልሎች መልካም አጋጣሚዎችና ፈተናዎችን በመለየት የሰላም ግንባታና እርቅ ለማምጣት ትኩረት ያደረገ የምክክር መድረክ እየተካሄደ ይገኛል። ስለ መድረኩ ተገኝተ በቀጥታ መስመራችን ላይ ለሰጠን መረጃ እጅግ አድርገን እናመሰግናለን።